ሰላም ጤና ይስጥልን ተመልካቾቼ ወቅቱ ክረምት ነው ሐምሌ 2011 ላይ እንገኛለን ጨልሟል እንግዲህ አዲስ አበባ ለመጎብኘት የተዘጋጀን ነው መጀመሪያ ከምኖርበት አካባቢ ያለውን እይታ አሳያችኋለሁ ቀጥሎም ወደ አስፋልት ወጥተን ከተማውን እናያለን አብራችሁን ቆዩ እንግዲህ ተመልካቾቼ እንደዚህ አይነት ከባድ ዝናብ ያረጁ ቤቶች በሚበዙባት በአዲስ አበባችን በጣም አደጋ የሚያስከትል ሁኔታ ነው በዚህ ጊዜ በተለያዩ ቦታዎች ከተማችን በጎርፍ ትለቀለቃለች አስፋልት ላይ ከትቦ ገንፍሎ ይወጣል ስለዚህ ማንም ሰው የዚህ አይነት ዝናብን እዚህ ከተማ አይወድም ለማንኛውም ያለው ሁኔታ በተወሰነ መጠን እናያለን አብራችሁን ቆዩ አዲስ ልቻለሁ የተከበራችሁ ቻናሌ ተከታታዮች እንግዲህ እንደምታውቁት እንደዚህ አይነት ከባድ ዝናብ ሲሆን ለሁላችንም አስቸጋሪ ነው ባለመኪናውም አስፋልቱ አንዳንድ ቦታ በጎርፍ ስለሚጥለቀለቅ ይቸገራል ለማለፍ እንደዚሁም እግረኛውም ትራንስፖርቱም ክራውድድ ነው የሚሆነው ምክንያቱም አብዛኛው ሰው በእግሩ ነው የሚጓዘው በዚህ ጊዜ ያለው ትራንስፖርቴሽን እጥረት እንደምታውቁት ነው ከባድ ዝናብ ማንም ሰው አይመቸውም ግን እንደምታዩት እስቲ ቃኘት እናረጋዋለን በተወሰነ መልኩ ከተማው ምን እንደሚመስል አሁን ከመኖሪያ ቤት ያለው እይታ ነው ያሳያችሁ ያለው በመቀጠል ወደ ከተማው ወጥተን ያለው ሁኔታ በመጠኑ እንቃኛለን ይህ አዲስ ቻናል ነው ተመልካቾቼ አሁን ቦሌ ቤተዛታ ክሊኒክ አካባቢ ጋር ተጠልዬ ይገኛለሁ ዝናብ ነው ከባድ ዝናብ ነው እስቲ እዛ አካባቢ ያለው ሁኔታ ተመልከቱት እንግዲህ እንደምታውቁት ነው በዚህ ዝናብ እንግዲህ ማንንም ሰው በእግሩ መራመድ አይችልም ምክንያቱም አስፋልቱ በሙሉ በዝናብ ይጥለቀለቃል እንደምታዩት ነው ታክሲ መያዝ በጣም አስቸጋሪ ነው ስለዚህ ከባድ ዝናብ ሁላችንን በያላንበት ቀጥ ነው የሚያደርገን በጣም ይደንቅ ነው አስፋልቱ ይሞላል ከዚህም በላይ ይሞላል አሁን ይሄን ራሱ ለመራመድ በጣም ያስቸግራል እስቲ ደግሞ በመኪና የተዘዋወርን ከተማውን እናያለን በመሽት የሚቀርጽኩት አለ አብሮ አሳያችኋለሁ አጠቃላይ መልካም ጊዜ ዝናባማ አዲስ አበባ በሐምሌ ወር 2011 ዓመተ ምህረት ላይ እንገኛለን ይህ አዲስ ቻናል ነው
ተመልካቾቼ እየሰማችሁት ያላችሁት ሙዚቃ ሌቭል አፕ ይባላል። ዩቲዩብ ላይ በነፃ ማግኘት ትችላላችሁ። ለዩቲዩብ ቪዲዮአችሁ መጠቀም ትችላላችሁ። በተረፈ በክረምት ምን ትዝታላችሁ? በተለይ እዚህ አገር ቤት ምን አጋጥሟችሁ ያቃል? ያላችሁበት ሀገር ያለው የክረምት ሁኔታ ከዚህ ይለያል ወይ? እስቲ ጻፉልኝ፣ ኮሜንት ላይ ጻፉልኝ። በዛውም እርስ በርሳችን እንድንማማር ያለንን ያጋጠመን የህይወት አጋጣሚ አሁን መንገዳችን ቀጥለናል። መልካም ቆይታ። ተመልካቾቼ እንደምታውቁት አዲስ ቱዴይ ቻናል የተለያዩ የአዲስ አበባ ሰፈሮችን በተለያየ ጊዜ አቅርቧል። በዚህ አንድ አመት ውስጥ ከነዚህ ቪዲዮዎች ውስጥ የትኞቹን ወደዳችኋቸው? የትኛውንስ የአዲስ አበባ ክፍለ ከተማ ወይም አካባቢ ትወዱታላችሁ? ምክንያታችሁስ ምን ይሆን? ለማወቅ እንጓጓለን። ጻፉልን፣ በኮሜንት ላይ ጻፉልን። መልካም ቆይታ። ጉዟችን ቀጥሏል። ዝናባማን አዲስ አበባ እየጎበኘን ነው። አሁን ጉዟችን እንቀጥላለን። ተመልከቱት። ዝናብ ይመቾታል ወይስ አይመቾትም? በዝናብ ጊዜስ ምንድነው የሚያደርጉት? ያለውትን የህይወት ልምድ ቢያካፍሉን ደስ ይለናል። በኮሜንት ላይ ጻፉልን። መልካም ቆይታ። በዝናብ ወቅት በአሽከርካሪዎች ዝናብ ተረጭቶበት ያቃል ወይስ አያውቅም? ከተረጭቶበት ከሆነ ምን ተሰማው? ማስተላለፍ የሚፈልጉት መልእክት ካለ በኮሜንት ላይ ጻፉልኝ።
የዕለቱ መልእክት አንደኛ በዝናብ ወቅት ረጋ ብለው ያሽከርክሩ ምክንያቱም ዝናብ የተደበደበ እግረኛ ሳያስበው ዘሎ ወደ መኪናው መንገድ ሊገባ ስለሚችል ሁለተኛ በዝናብ ወቅት ረጋ ብለው ያሽከርክሩ ምክንያቱም ድንገት ፍሬን መያዝ ቢያስፈልገው መሬቱ እርጥብ ስለሆነ ቶሎ ላይዘሎት ይችላል ሶስተኛ በዝናብ ወቅት ለእግረኞች የበለጠ ቅድሚያ ይስጡ መሻገር የሚፈልጉት ሰዎችን ያሻግሩ አራተኛ በዝናብ ወቅት ሲነዱ ሰዎች ላይ የዝናብ የተጠራቀመ ውሃ ላለመርጨት ጥረት ያድርጉ አምስተኛ በዝናብ ወቅት ጎርፍ አላሻገር ያላቸውን ሰዎች በመኪናው ውስጥ በማሻገር ኃላፊነቱን ይወጡ የተከበራችሁ የፕሮግራሜ ተከታታዮች ዝናብና አዲስ አበባን በተመለከተ ያዘጋጁላችሁ ፕሮግራም ይሄን ይመስላል የተላለፉ መልእክቶችንም እንግዲህ ተግብሯቸው በተረፈ በሚቀጥለው በሌላ ቪዲዮስ ከማገኛችሁ ሰላምና ጤና መመኝላችሁ አዲስ ቱዴይ ቻናል አዘጋጅ እኔ ሰመረ ነኝ ቻው